በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ። ሰላም ጤና ይስጥልኝ። ከአውደ ጥናት ዘግእዝ ነው። ዜና አብይ በልሳነ ግእዝ። ዜና አብይ በልሳነ ግእዝ ማለት አብይ የሚለው ቃል ሁለት ትርጉሞች አሉት። አንዱ ትልቅ ወሬ ወይም የምስራች በግዕዝ ቋንቋ ማለት ሲሆን፣ ሁለተኛው ደግሞ አብይ የጠቅላይ ሚኒስትራችን ስም ሲሆን በግዕዝ አብይ ማለት ትልቅ ወይም ታላቅ ማለት ስለሆነ ዜና አብይ ወይም ዜና አብይ በልሳነ ግዕዝ ማለት ታላቅ ዜና ወይም የታላቅ ሰው ዜና፣ ወሬ፣ ነገር ወዘተ በግዕዝ ቋንቋ ማለት ነው። ከዚህ በታች ያለው ስነ ጽሑፍ ወይም ደብዳቤ የተጻፈው የአውደ ጥናት ዘግዕዝ የግዕዝ ተማሪዎች ልምምድ እንዲያደርጉበት ታስቦ ሲሆን፣ ስለ ዶክተር አብይ የሆነበት ምክንያት ወቅታዊና ብዙ ሰዎች የሚነጋገሩበት እውነተኛ ታሪክ ወይም ርዕስ ስለሆነ እንደዚህ አይነት ወቅታዊ ነገር ለማስተማሪያነት ሲቀርብ የተማሪዎችን ፍላጎት ወይም ትኩረት የሚስብና የማይረሳ ስለሚሆን ቋንቋው በቀላሉ በአእምሯቸው እንዲቀረጽ ስለሚረዳ ነው። ሌላው ደግሞ ወቅታዊ እውነትን በግዕዝ ቋንቋ እንዴት መግለጽ እንደሚቻል ለተማሪዎች ለማሳየት ታስቦ የተዘጋጀ ነው። የተጻፈው ሁሉም ሰው በመጠኑም ቢሆን ሊገባው በሚችል ቀላል በሆኑ ቃላት ነው። ስለዚህ በተለመዱ ቃላት ስለተጻፈ መተርጎም የማንችልም ብንሆን መስማት ግን አያቅተንም ብያምናለሁ። ስለዚህ የአውደ ጥናት ዘግእዝ ተማሪዎች ወደ አማርኛ ትተረጉሙታላችሁ ማለት ነው። የመጀመሪያው ክፍል መግቢያ ነው። ሁለተኛው ሰዎች የሚሉት ነው። ሶስተኛው ራሱ ወይም የታሪኩ ባለቤት የተናገረው ነው። አራተኛው ጸሐፊው ለባለ ታሪኩ ሲናገር ያሳያል። የመጨረሻው ደግሞ ጸሐፊው ወይም አውደ ጥናት እኛ ኢትዮጵያውያን ምን ማድረግ አለብን በማለት መደረግ ያለበትን ይናገራል። በመጨረሻም ደብዳቤው መልካም ምኞትን በመመኘትና እግዚአብሔርን በማመስገን ይጨርሳል ማለት ነው። ናሁ እውየጥን በረድኤተ እግዚአብሔር ከመ አንብብ ለክሙ ዘጸሐፍኩ ወአንትሙሰ ኢትዮጵያውያን ስምዑ ወአጽምዑ በእዝነ ልቡና ክሙ እንበለ ዝንጋኤ ወድካም ኩሉ ይትናገር ወይጽህፍ በበልሳኑ በይነ ርእሰ ብሔር አብይ ዘተሐሬ ወተሰይመ ከዊኖ ርእሰ ርኡሳን ከመይኩን መራሄ ብሔርነ ኢትዮጵያ አባይ ወውእቱ ማሄረከ ልበ ብዙሃን ሕዝበ ኢትዮጵያ ወሕዝበ አፍአ ወመራህያነ ሀገር ወአህጉር ዘአንከርዎ እንዘ ይብሉ ልሳኑ ቅቡእ ወጥዑም ወነገራቲሁ ምሉአነ ፍቅር ወካላአን ይትናገሩ ቦቱ በቤናቲሆሙ ከመውእቱ ፍኑ እምሃበ እግዚአብሔር ወሃቦ እግዚአብሔር ስልጣነ ፈቂዶ ከመይፍጥር ሰላመ ማእከለ ሕዝቡ ሊሉያን ቦ እለይጤይቁ ርእሶሙ በአንክሮ እንዘይብሉ አይቴ ነበረ ተሃቢኦ ወለምንት ጐንደየ እስከነይ እዜ አላ ውእቱ ይቤ ከመእሙ ተናገረት ሎቱ ትንቢተ በይነዚአሁ ብሂላ አንተ ትከውን ሳብኡ ንጉሰ ኢትዮጵያ ወእምነ ዕለት እንተ ባቲ ተነበየት ሎቱ ትንቢተ በይነሲመቱ ውእቱ አቀበ ትንቢተ እሙ በአሚን እንዘያስተዳሉ ርእሶ
لكوين نجوس عيميرو كميت فزم قال أمو ليكون نجوس أباي هاجر بكميفي مسحاف جزي جبير لإجزي أبهير ونعهو ملع وتفزم تنويتا لأمك ونعهو بسحا جزيهو كما تجبر جبرك وتكبر تمنيت أمك زوالدت بإسيا عبية بكما عبو يبيلو سم يمره لسب هذا جبرو وكما هو عودت نات زجئز تتمني لك كما تفزم زتناجرك وكما يكون جبرك عبي كما سمك نهنا سا هزب إثيوبيا كلنا إنكون زينا وتزينا بحتيتو وليلو يعني قبر سنعي على يدلونا كما نقبر قبر زيانا بتفاكرو وبلبو كما أهدو لب وأهدو منفس ولا إلى كل سا مفتو نسيالي لوتو هذا إجزيابهر كما يبارك إجزيابهر نقرو وقبرو بكل جزيه وبكل ساعات ويحبو طئنا ويقبر إدميه نويه وسيمته صنوء وسبحات لإجزي أبهر إما أودتنات زجئز